እዚህ ናቸው ሰውን የሚያረክሱት እንጂ ሳይታጠቡ መብላት አይደለም እሱ አይደለም የሚያረክሰው ብሎ ክርስቶስ መልሶላቸዋል። እና ምንድነው ያላቸው? የጽዋውን እና የወጭቱን ውጪ ታጠራላችሁ ይልና ውስጣችሁ ግን ቅሚያና ክፋት ሞልቶበታል ይላል። ይሄ ዘመናችን የስልጣኔ ዘመን ነው። በጣም ንጽህና የሚጠበቅበት ዘመን ነው። ልብስ በደንብ የሚታጠብበት፣ በጣም ብዙ ፋሽን ያለበት፣ በጣም ብዙ ንጹህ ቤቶች የሚሰሩበት ዘመን፣ በተቻለ መጠን ሁላችንም በየቀኑ ሻወር የምንወስድበት ዘመን፣ ከተማ ውስጥ ማለቴ ነው። እና ሳህን አንድ ጊዜ ተበልቶበት ከዛ ካልታጠበ በስተቀር የማይበላበት እንደ ገጠር ያልሆነ፣ ብርጭቆ አንዱ በጠጣበት የማይጠጣበት፣ ንክኬ የሌለበት፣ በተቻለ መጠን ከእጅ ንክኬ የምንቀንስበት፣ ምግብ እንኳን በእጅ ላለመንካት አሁን አብዛኛው በማንኪያ የሚሆንበት፣ እነዚህን ሁሉ ጥንቃቄዎች አስቧቸው። የቤታችሁን ጥንቃቄ አስቡ። እሱ ክርስቶስ የሚገልጠው ይህንን ነው። ውጩ ይጠራና ውስጡስ፣ ውስጣችንስ፣ ማንነታችንስ፣ አጠቃላይ ሰብእና የሚባለው ነገር በዚህ ዘመን ማለት ነው። በዚህ ዘመን ህንፃ አለ፣ በዚህ ዘመን መንገድ አለ፣ በዚህ ዘመን ጥሩ አልጋ፣ በዚህ ዘመን ጥሩ ቤት፣ በዚህ ዘመን ጥሩ በጣም ብዙ ነገሮች ይኖራሉ። ውስጥስ ፍቅር መስጠት የሚችል ሰውን ማክበር የሚችል እውነትን መረዳት የሚችል ለእውነት መቆም የሚችል ሀገርን መውደድ የሚችል ቤተክርስቲያንን መውደድ የሚችል ሃይማኖትን መውደድ የሚችል ታላላቆችን የሚያከብር ስንት ሰው አለ? ውስጥስ የእሱ ጉዳይ ነው። አሁን ዓለማችን ከውጭ እየተሰራች ግን እየፈረሰች ነው። ሰማይ የሚታከክ ህንፃ አላት። በጣም ብዙ የሚወረወሩ በማይልስ በኪሎ ሜትርስ በብዙ ርቀት መሄድ የሚችሉ ሚሳይሎች አሏት። ምናልባት ዓለምን በግማሽ ወይም እነሱ እንደሚሉት ሙሉ በሙሉ ማጥፋት የሚችል አንድን ከተማ በሰከንድ ውስጥ ወደ ፍርስራሽነት መቀየር የሚችል የጦር መሳሪያ ይኖራል። መኖር ራሱ ህይወትስ ይህ አላት ወይ? ዓለም ሰላምን መግዛት ትችላለች ወይ? የሚጠቅማትን ነገር ማድረግ ትችላለች ወይ? ይሄ በጣም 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 ከባድ ጥያቄ ነው። የግድ ሁሉም አገራት በአጠቃላይ ማለት ነው በመሳሪያ ተጠባብቆ በዲፕሎማሲ ተወሻሽቶ በቃላት ተገላልቦ የሚኖር እንጂ የትኛው ድንበር የትኛው ሀገር ከየትኛው ሀገር ነው የእውነተኛ ፍቅር ውስጥ ሆኖ የሚኖረው? የትኛው ጥቅም ትቶ ግድ የለም እናንተ እንዲሁኑ ግድ የለም እኛ እንተዋለን ብሎ በሰላም የሚኖረው የትኛው ሀገር ነው? ሁሉም በየድንበሩ ያጠመደው መሳሪያ፣ የማይታይ የሚቀበር ፈንጂ፣ ጊዜውን ጠብቆ ከሆኑ ዓመታት በኋላ እንዲፈነዳ ሰው እንዲጨርስ ተደርጎ የሚቀመጡ ብዙ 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 ጉዶች አሉ፣ ብዙ መሳሪያዎች አሉ። ዓለም በጣም ብዙ ነገር ሰርታለች፣ ግን የለችም፣ ፈርሳለች። የሚፈራው ሶስተኛው የዓለም ጦርነት ነው። እንደምታውቁት በምን እንደሚነሳ ባይታወቅ በጣም ብዙ ፖለቲካ ተንታኞች ሁልጊዜ ተነስተው አንዳንድ ጉዳዮች ከረር ሲሉ ሶስተኛው የዓለም ጦርነት ይነሳ ይሆን ብለው ይፈራሉ። ምክንያት ይሆን ብለው ይፈራሉ። በሃይማኖት ጉዳይ፣ በድንበር ጉዳይ፣ በሀገራት አሰላለፍ ጉዳይ በጣም በብዙ ጉዳዮች ይጨነቃሉ። ይህ በ1910ዎቹ የተፈጠረው የመጀመሪያው የዓለም ጦርነት፣ በ1940ዎቹ የተፈጠረው ሁለተኛው የዓለም ጦርነት ዓለም ላይ ምን አይነት ኪሳራ እንደፈጠረው ይታወቃል። በእርግጥ ያንን ሁሉም ይፈራል፣ ያንን ሁሉም ያወግዛል። ሁሉም ግን እጁ ላይ ምላጭ አለ። ሁሉም የሚፈነዳ ቦምብ፣ የሚፈነዳ ፈንጅ ሁሉም በእጁ ጨብጧል። ስለዚህ ዓለም የተሰራች ቢመስለን የፈረሰች ናት። ይሄ ደግሞ የሚሆነው ውጭን እያጠራን ውስጣችንን ግን ማይታይ ክፋት፣ ቂም በቀል እየቀበርንበት ስለሆነ እግዚአብሔር እሱን ነው የሚያየው፣ እግዚአብሔር የሚመለከተው እሱን ነው። እና ሁላችንም ከክፋት የጸዳ እንድንሆን የእሱ ቅዱስ ፈቃድ ይሁንልን። የሉቃስ ወንጌል ምዕራፍ 11 ቁጥር 39 ላይ ነው እና እናንተ ፈሪሳውያን የጽዋውና የወጭቱን ውጭ ታጠራላችሁ፣ ውስጣችሁ ግን ቅሚያና ክፋት ሞልቶበታን ብሎ የገለጣቸው ለዚህ ነው። ስለዚህ በልባችሁ ክፉ ታስባላችሁ የሚለው ይህንን ነው። ሌላው ሐዋርያው ቅዱስ ጳውሎስ የተናገረው ቃል አለ። ቆላሲስ ምዕራፍ 3 ቁጥር 8 ላይ ያኛው የሉቃስ ወንጌል ምዕራፍ 11 ቁጥር 39 ላይ ጥቅስ ላይ ትፈጥናላችሁ ያላችሁኝ ሰዎች አላችሁ። እሱን ለማስተካከል ነው የደገምኩት። የሉቃስ ወንጌል ምዕራፍ 11 ቁጥር 39፣ ቆላሲስ ምዕራፍ 3 ቁጥር 8። አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትን ከአፋችሁ ስድብንም የሚያሳፍርንም ንግግር ይላል፣ እነዚህን ሁሉ አስወግዱ ይላል ቅዱስ ጳውሎስ። ይሄ ክርስቶስን ለለበሱ ሰዎች ያስተላለፈው መልእክት ነው። ማንን ለለበሱ ሰዎች? ክርስቶስን ለለበሱ። እኛ እያንዳንዳችን በተጠመቅንበት ሰዓት ማንን ለብሰናል?
ክርስቶስን ለብሰናል፣ አዲሱን ሰው ለብሰናል። ማንንም እዚህ ክርስቶስን ያለበሰ የለም። ምንም አይነት ኃጢአት ልንሰራ እንችላለን። በተጠመቅ በ40 ቀን በተወለድን በ40 ቀን ተጠምቀን ወንዶች ሴቶች በተጠመቅ በተወለዳችሁ በ80 ቀን ተጠምቃችሁ ክርስቶስን ለብሰናል። ይሄን የለበስነው ክርስቶስ ግን እንዳያረጅ በራሱ ክርስቶስ የሚያረጅ ሆኖ አይደለም። ከኛ እንዳይዋሰድ እርቃናችን እንዳንሆን እነዚህን ማስወገድ ያስፈልጋል። ንዴትን፣ ቁጣን፣ ክፋትን፣ የሚያሳፍርን ንግግር፣ ስድብን፣ ነውርን እነዚህን ማስወገድ ያስፈልጋል እና ጌታ ፈሪሳውያንን ስለምን በልባችሁ ክፉ ታስባላችሁ ብሎ የተናገረው ለዚህ ነው። ከዚህ በኋላ ጌታችን ይህን ከተናገረ በኋላ ስለምን በልባችሁ ክፉ ታስባላችሁ ካለ በኋላ የትኛው ነው የሚቀለው ብሎ ይጠይቃቸዋል። ሁለት ነገሮችን ያወዳድራል ጌታ። አንደኛው ኃጢአትን ማስተስረይ፣ ሁለተኛው ደግሞ አልጋውን ተሸክሞ እንዲሄድ ማድረግ። የመጀመሪያው ኃጢአትን ማስተስረይ፣ ሁለተኛው ደግሞ አልጋውን ተሸክሞ። ወይም በአጭሩ እንዲገባችሁ አንደኛው ኃጢአትን ማስተስረይ፣ ሁለተኛው መፈወስ፣ ከበሽታው መፈወስ። አንደኛው ምንን ማስተስረይ ያልኳችሁ? ኃጢአትን ማስተስረይ። ሁለተኛው ደግሞ ሰውየውን ምን ማድረግ? መፈወስ። እነዚህ ሁለቱን ነገሮች ያወዳድራል። የትኛው ይበልጣል? የትኛው የሚበልጥ ይመስላችኋል? ኃጢአትን ይቅር ማለት ነው ወይስ መፈወስ ነው የሚበልጠው? የትኛው ነው? ክርስቶስ ያወዳደረው እነዚህን ነው። እና ምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በኩል መናገር የፈለገው ነገር ምንድን ነው? የሚከብደው የትኛው ነው? የሚቀለው የትኛው? እስከ ዛሬ ድረስ ድውያንን በቃል የፈውሻለሁ፣ የመቶ አለቃውን ልጅ መናፍስትን በቃል ያውጥቻለሁ፣ ብዙ በሽተኞችን ፈውሻለሁ፣ ብዙ ተአምራት አድርጌያለሁ። ያን ሳደርግ ሳትገረሙ፣ ያን ሳደርግ ይህን ሳታስቡ ለምንድን ነው አሁን ኃጢአት ተሰረየችልህ የሚለውን ቃል ብቻ ስናገር ለምንድን ነው ይህን ያላችሁት? የሚከብደው እኮ ያን ማድረግ ነበር። በሰውኛ ቋንቋ ነው እየተናገረ ያለው። በእሱ በኩል አለ እሱ የሚከብደው ነገር የለም፣ ምክንያቱም አምላክ ነው። በሰዎች ግን በሽተኛ የነበረ ሰው አልጋውን ተሸክሞ የተኛበትን አልጋ ተሸክሞ ሲሄድ እንዴት የሚያስገርም ነገር ነው! ስንት ዓመት ሽባ የነበረ ሰው በአንድ ጊዜ ተነስቶ ኃይል አግኝቶ 4 ሰዎች የተሸከሙበትን አልጋ ተሸክሞ ሲሄድ ብርታት አግኝቶ ሰውነቱ ሳይንፈሰፈስ በደቂቃ በሰከንድ ውስጥ ቆሞ ሲሄድ የሚያስገርመው ይሄ ነው። ለምንድን ነው እስካሁን ያልተገረማችሁት? የመቶ አለቃውን ልጅ ባለበት በቃል ብቻ ስፈውሰው ለምንድን ያልተገረማችሁት? የጴጥሮስን አማት ተነሽ ብዬ እጇን ይዤ አስነስቻት ወዲያውኑ ተነሳ ስታገለግል ለምንድን ነው በዚህ ያልተገረማችሁት? ያን ሁሉ በሽተኛ ማታ አምተውልኝ በምሽት ያን ሁሉ ስፈውስ መናፍስትን በቃል ሳወጣ አጋንንት ያደሩባቸውን 2 ሰዎችን እነሱን ሳድን ለምንድን ነው ያልተገረማችሁት? የትኛው ነው የሚከብደው? የትኛው ነው የሚከብደው? የትኛው ይቀላል? ኃጢአት ተሰረየችልህ ብሎ መናገር ወይስ ደግሞ ይሄን ሁሉ በሽተኛ መፈወስ? የትኛው ነው የሚከብደው? እንዲህ ብሎ ነው ጌታ የተናገረው። መተርጉማኑ እንዲህ ያስቀምጣሉ። ለምንድን ነው ፈውሱን አስበልጦ አልጋውን ማሸከሙን አስበልጦ ኃጢአት ተሰረየልህ የሚለውን ያሳነሰው ለምንድን ነው ቢሉ ብለው ያስቀምጡታል መተርጉማን። ሰው የሚያደንቀው ያየውን እንጂ የማያየውን አያደንቅምና ብለው ያስቀምጠውታል። ምክንያቱም ሰውየው እኛ የምናደንቀው አልጋውን ተሸክሞ ሲሄድ ያለውን እንጂ ኃጢአቱ ሲሰራ አናይም። ብዙ ሰው ንስሐ አይገርመውም። አሁን ንስሐ ግን ገርሟቸው አያውቅም። ለምሳሌ አሁን አንድ ሰው ምስክርነት ሲሰጥ እኔ ለንስሐ መቼ በበቃሁ ብዬ እግዚአብሔርን ስለምኖሬ አሁን ግን ቅዱስ ሚካኤል ለንስሐ አብቅቶኝ ከንስሐ አባቴ ጋር ቀኖናዬን ተናዝዤ ቀኖናዬን ጨርሼ ለስጋው ደግሞ በቅቻለሁ ብሎ ምስክርነት ሰጥቶ የሚያውቅ ሰው ታውቃላችሁ? ለምን እንደሆነ ታውቃላችሁ? የማይሆነው ለእኛ ይሄ ተአምር አይደለም። ለእኛ ተአምር ማለት ከኩላሊት በሽታ፣ ከራስ ምታት፣ ከሆድ ቁርጠት መዳን፣ ሰው እባብ ወጣለት፣ የሆነ ነገር ወጣለት፣ ትል ወጣለት ሲባል የሚያስገርመን እሱ። ንስሐ ስንገባ ስንት ነገር ከእኛ እንደሚወጣ ታውቃላችሁ? ከአይምሯችን ስንት ነገር ተጎልጉሎ ነው የሚወጣው። በጣም በዜና አበው መጽሐፍት ስታነቡ፣ በመጽሐፍ መነኮሳት ስታነቡ፣ መነኮሳት ለጾራቸው በጣም ይሰግዳሉ፣ ይጸልያሉ። እና በጣም ብዙ ጾር የሚያጠቃቸው የትቢት ጾር የሚያጠቃቸው አሉ።